ሰላም ሰላም ጤና ይስጥልን ወደ ሸገር ታይምስ ቤተሰባዎች እንደምን አላችሁ ሁለት ማክሰኞ የካቲት አምስት ቀን 2016 ዓ ም የሸገር ታይምስ የመረጃ ጥንቅሮቻችን እነሆ በሰዓታቸው መጥተዋል በዕለቱ የመረጃ ጥንቅሮቻችን እንደተለመደው ወቅታዊ ጉዳዮችን በዝርዝር የምናስደምጣችሁ ሆናል ለዛሬ የተመረጡ የመረጃ ጥንቅሮቻችን ማጠንጠኛዎች ተከታዮችን አባይት ነጥቦች የሚዳሱ ይሆናል የትግራይ ክልል ጊዜ አስተዳደር አቶ ጌታቸው ረዳ ባሳለፍነው ሳምንት በቤተመንግስት መንግስት የተካሄደውን ጥብቅ ስብሰባ የተመለከተ ሚስጥር ይፋ አድርገዋል ጌታቸው ረዳ ስለ ወልቃየትና የወደፊት ጣፋንታ ከጥቅላ ሚኒስትር አብይና ከካቢናቸው ጋራ የመከሩትን ጉዳይ ከዚህ ባለፈ ደግሞ በኢትዮጵያ ኢትዮጵያና በሶማሌላንድ መካከል የተፈረመውን የሰላም ስምምነት ተከትለው ከወደ ትግራይ ክልል የተያዘውን አቋም በተመለከተ ለጠቅላይ ሚኒስትሩ የሰጧቸውን ምክር በይፋ ለመገናኛ ብዙሀን አጋርተዋል የዕለት የመረጃ ጥንቅራችን በስፋት የሚዳሰ ጉዳይ ነው ሌላኛው ረሰ ነጥባችን የሚሆነው የኢትዮጵያ ኦርቶዶክስ ተዋደ ቤተ ክርስቲያን ቅዱስ ሲነዶስ ከተመሳሳይ ፆታ ጋብቻ ና ከግብረት ሰዶማያ ጋራ በተያያዘ የኢትዮጵያ መንግስት ፈረሞታል የተባለውን ስምምነት ያወገዘበትን መግለጫ በዝርዝር እናስደምጣቸዋለን እንደተለመደው ሌሎችም ወቅታዊ ጉዳዮች የዕለቱ የመረጃ ጥንቅራችን ትኩረት ይሆናሉ እንደተለመደው የረመጣችሁን አብራችሁን ቆዩ ለቻነላችን አዲስ የሆናችሁ ሰብስክራብ አድርጎ ወዳጅነታችሁን ማጠናክሩ ስን ለማስታወስ ናቸው ወደ ዝርዝር ጉዳያችን ናምራ በቅድሚያ ባሳለፍነ ሳምንት የህወሀት መሪዎች እንደዚሁም የትግራይ ክልል ጊዜ አስተዳደር አመራሮች በአራት ኪሎ ቤተ መንግስት ተገኝተው ከጠቅላ ሚኒስትር አብይ ከካቢናቸው ጋር መወያየታቸው ይታወቃል ውይይቱን በተመለከተ የትግራይ ክልል ጊዜ አስተዳደር ፕሬዚደንት ጌታቸው ረዳ ለክልሉ መገናኛ ብዙሀን ዋና አንኳር የተባሉ ሚኒስትሮችን ይፋ አድርገዋል ጌታቸው ረዳ እንዳሉት ከሆነ የህወሀት እውቅና እንዲታወጅ ከጠቅላ ሚኒስትር አብይ ጋር መግባባት ላይ ደርሰናል ብለዋል የትግራይ ክልል ጊዜ አስተዳደር ፕሬዚደንት ጌታቸው ረዳ የህዝባዊ ወያኔ ሀርነት ትግራይ ህወሀት ህጋዊ ሰውነት እንዲመለስ ከመንግስት ጋር ስምምነት ላይ እንደተደረሰ ነው በዚህ መግለጫቸው የጠቆሙት የጊዜ አስተዳደሩ አፈጻጸም ከቀናት በፊት በአዲስ አበባ ጠቅላይ ሚኒስትር አብይ አህመድ በተገኙበት ከተገመገመበት መድረክ በኋላ በትግራይ ክልል ለሚገኙ መገናኛ ብዙሀን አቶ ጌታቸው ረዳ በሰጡት መግለጫ ከአሸባሪነት መዝገብ የወጣው ህወት የፖለቲካ ድርጅትነት እውቅና እንዲመለስለት ተግባብ ተናል ብለዋል በግምገማ መድረኩ ላይ የድርጅቱ ሊቀመንበር ደብረጽዮን ገብረ ሚካኤል መገኘታቸው አይዘነጋም የፕሪቶሪያው የሰላም ስምምነት ሙሉ በሙሉ ለመተግበር የሚያስችሉ ጉዳዮች ላይ ከፌዴራል መንግስቱ ጋራ ስምምነት ላይ መድረሳቸውንም የጊዜ አስተዳደሩ ፕሬዚደንት ገልጸዋል በተጨማሪም በሰሜን ጦርነት ወቅት የታሰሩ የቀድሞ የመከላከያ ከስራው አባላት ጉዳይ በአስቸኳይ እንድፈታ ስምምነት ላይ መደረሱን ማክለዋል በትግራይ ክልል የተቀሰቀሰውን ጦርነት ተከትሎ ህወት በህዝብ ተካዮች ምክር ቤት ሽብርተኛ ቡድን ተብሎ መሴሙ ና በምርጫ ቡድም የነበረው ቁና ተሰርዞ ህገ ውጥ ተደርገው ቆይቶ እንደነበርም ይታወሳል በፕሪቶሪያ ከተደረሰው ስምምነት በኋላ በቡድኑ ላይ ተጥሎ የነበረው የሽብርተኝነት ፍረጃ ተነስቶ በድርጅቱ አባላት የሚመራ ጊዜ አስተዳደር በትግራይ ክልል ተቋቁሞ እንደነበረ የቅርብ ጊዜ ትዝታ ነው በፕሪቶሪያ ከተደረሰው ስምምነት በኋላ በቡድኑ ላይ ተጥሎ የነበረው የሽብርተኝነት ፍረጃ ተነስቶ በድርጅቱ አባላት የሚመራ ጊዜ አስተዳደር በትግራይ ክልል ተቋቁሟል ለምርጫ ቦርድ የህጋጅ ሰውነት ስረዛ የፓርቲው ንብረት እገዳ እንደተነሳለት በፕሪቶሪያ የተደረሰውን ግጭትን በዘላቂነት ለማስቆም ስምምነትን በመጥቀስ ሚያዚያ 28 ቀን 2015 ዓ ም ጥያቄ በቅርብም ቦርዱ ሳይቀበለው መቅረቱም ይታወቃል ምርጫ ቦርድ በወቅቱ የህዋትን ህጋጅ ሰውነት ለመመለስ የሚያስችል ድንጋጌ ስለሌለ የቅረብለትን የህጋጅ ሰውነት የማስመለስ ጥያቄ በህግ የተደገፈ ሆኖ ባለማግኘቱ እንዳልተቀብለው ጠቅሶ ፓርቲው ህጋጅ ሰውነት አግኝቶ ለመንቀሳቀስ የሚችለው በደጋሚ የምዝገባ ጥያቄ ሲያቀርብና ቦርዱ ህጉን መሰረት አድርጎ ሲፈቅድ መሆኑን አስታውቁ እንደነበረ ይታወሳል ለፌዴራል መንግስት የስራ አፈጻጸም ሪፖርት አቅርበን ሲሉ የገለጹ ሲሆን በአካባቢያችን ያለው የፖለቲካ ሁኔታ እጅግ ጥንቃቄ የሚሻ በመሆኑ እንደ ሀገር ውስጥ የውስጥ ሰላማችን መጠበቅና መንከባከብ እንደሚገባ ከፌዴራል መንግስት ጋር መግባባት ላይ ተደርሷ ለንባ ናቸው የአቶ ጌታቸው ረዳ የዚህ ጉዳይ ትንታ የኢትዮጵያ መንግስት ከሶማሊላንድ ጋር የተፈራረመውን የባህር በር አጠቃቀም ስምነ ተከትሎ ከወደ ሶማሊያ የመጣውን ተቃውሞ እንደዚሁም ከለም አቀፉ ማህበረሰብ የተሰማውን ተደጋጋሚ ማስጠንቀቂያ ተከትሎ በኢትዮጵያ ና በሶማሊያ መካከል ነውጥ ጦርነት እንደዚሁም ድርቅና ወረርሽኝ የማይጠፋበትን የአፍሪካ ቀንድ ወደ ትርምስ ሊያስገባ ከሚችል እንቅስቃሴ መቆጠብ አለብን የሚል አቋም እንዳላቸው ለጠቅላይ ሚኒስትሩ መናገራቸውን ነው በዚሁ ጋዜጣዊ መግለጫቸው ላይ የጠቀሱት ከዚህ ውጭ ከፌዴራል መንግስት ጋር በተካሄደ ውይይት በኃይል ተይዟል በሚል የሚነገርላቸውና ህዋሀት የትግራይ ግዛቶች ናቸው ብሎ የሚያውጃቸው የውልቀትና ራያ ጉዳይ መነሳቱን አቶ ጌታቸው ረዳ አብራርተዋል በዋናነትም ጌታቸው ረዳ ምዕራባዊ ዞን ሲሉ የጠቀሱት የውልቃ የጠገዴ ና ሰቲቱ መራ ዞን በመቶ ሺ የሚቆጠሩ ሰፋሪዎች ሰፍረውበታል ሲሉ የወነጀሉ ሲሆን የፌዴራል ተቋማትም የህዝብ ስብጥሩን ወይንም ዲሞግራፊን ለመቀየር እየተንቀሳቀሱ ይገኛል ሲሉ መናገራቸውን የትግራይ ክልል መገናኛ ብዙሃን ዘግበዋል በአንጻሩ ከወልቃይ ጠገሬ ሰቲቱ መራዞን ተፈናቅሏል የተባሉ የትግራይ ተወላጆችን በተመለከተም ወደ ቀያቸው ባልተመለሱበት በዚህ ሰዓት እንደዚሁም ህወሀት መፍረስ ይገባዋል ሲል አቋም የያዘበት የወልቃይ ጠገዴ ሰቲቱ መራዞን አስተዳደር መዋቅሮ ሳይፈርስ ህዋት ምዕራብ ትግራይ ብሎ ከሚጠራው የወልቃይ ጠገዴ ሰቲቱ መራዞን የተፈናቀሉ የትግራይ ተወላጆች ነጻ አልወጡም ሲሉ የገለጹ ሲሆን የባሮነበት ሁኔታ ሪፈረንደም ወይም ህዝብ ውሳኔ ማድረግ አይቻልም ሲሉ አቋም መያዛቸውን ከጠቅላይ ሚኒስትር አብይ ጋራ በተደረገው ውይይት ላይ ስለማንሳታቸው ስለ ማንሳታቸው ነው መገናኛ ብዙሀኑ የዘገቡት ጠቅላይ ሚኒስትር አብይ አህመድን ጨምሮ መንግስታቸው በውልቃይትና በራያ የወደፊት እጣፋንታ ዙሪያ ህዝብ ውሳኔ እንዲደረግ በዚህ ጉዳይ ላይ ደግሞ የአማራ ክልል የትግራይ ክልል ፖለቲከኞች እንዲስማሙ ከዚህ የህዝብ ውሳኔ ወይንም ሪፈረንድ አመራጭ ውጭ ሌላ መፍትሄ ካላቸውም ለፌዴራል መንግስቱ መፍትሄያቸውን እንዲያቀርቡ የሁለቱን ግዛቶች እንደዚሁም በግዛቶች ውስጥ የሚኖሩ የአማራ የትግራይ ተወላጆችን የወደፊት እጣፋንታ በሰላማዊ በውይይት እንደዚሁም አንዱን በማይጎዳ አንዱን በማይጠቅም መልኩ ሁለቱንም ተጠቃሚ በሚያደርግ አሰራር እንፈተዋለን ሲሉ መያዛቸው ይታወሳል የአማራ ክልል እስካሁን ድረስ በውልቃይ የተገደ ሴቲቱ መራዞ እንደዚሁም በራያ ይካሄዳል ስለተባለው ህዝበ ውሳኔ በይፋ አቋሙን ያልገለጸ ቢሆንም የህወት መሪዎች ግን በአማራ ክልል ጊዜ አስተዳደር ስር የሚገኙት የውልቃ የተገደ ሴቲቱ መራዞ እንደዚሁም የራያ አካባቢዎች ከአማራ ክልል የተለያዩ አካባቢዎች የሰፈሩ አዳዲስ ዜጎች ያሉበት ዲሞግራፊ ወይንም ህዝብ ስብጥሩ እየተቀየረ ነው በአንጻሩ ደግሞ ከራያም ከውልቃይትም የተፈናቀሉ የትግራይ ተወላጆች አልተመለሱም በዚህ ሰዓት ሪፈረንደም ወይንም ህዝበ ውሳኔ አናደርግም ሲሉ በይፋ አቋማቸውን እየገለጹ ይገኛሉ በሚቀጥለው ወር መጋቤት የአፍሪካ ህብረት የተባበሩት መንግስታትና የአሜሪካ መንግስት ተወካዮች በተገኙበት የፕሪቶሪያ ስምምነት አተገባበር ላይ የተኮረ ውይይት ይካሄዳል ያሉት አቶ ጌታቸው ረዳ የትግራይ ክልል ጊዜ አስተዳደር ለውይይቱ ስኬት የበክሉን አስተዋጽኦ ለማድረግ ዝግጁ ነው ሲሉም ተደምጠዋል አቶ ጌታቸው ረዳ ህወሀት መልሶ እንደ ፖለቲካ ፓርቲ የመመዝገብ ጉዳይ የሚመለከተውም የኢትዮጵያ ብሔራዊ ምርጫ ቦርድን ቢሆን ጠቅላይ ሚኒስትሩ ግን ህወሀት አይፈርስም በሚል አቋም ዙሪያ እንደሚስማሙና የህወሀት እስትንፋስ እንዲቀጥል ፍላጎት ማሳየታቸውን የጠቆሙት በዚህም ከህወሀት የፖለቲካ ፓርቲነት ምዝገባ ጋር ተያይዘው የኢትዮጵያ ብሔራዊ ምርጫ ቦርድ ውሳኔ የፌዴራል መንግስት እንደማይደገፈው በመግለጽ ያለው ህግ ክፍተት በአስቸኳይ ታረመው ምዝገባው እንዲፈጸም ጉዳዩ ወደ ፍትህ ሚኒስቴር ተመርቷለን ብለዋል ከትግራይ ክልል ጋር በተያያዘ ከሰሞኑ የፌዴራል መንግስትን ሪፖርት አጣጥሎታል በትግራይ ክልል ከሁለት መቶ በላይ ኢንዱስትሪዎች ስራ ጀምረዋል በሚል ፓርላማ ላይ በጠቅላ ሚኒስትሩ የቀረበው ሪፖርት ከእውነት የራቀ ነው ሲል የክልሉ ኢንዱስትሪ ቢሮ ወቅሰዋል ጠቅላይ ሚኒስትር አብይ አህመድ ጥር 28 ቀን 2016 ዓ ምት በህዝብ ተካዮች ምክር ቤት 14 ኛ መደበኛ ስብሰባ ላይ ተገኝተው ማብራሪያ በሰጡበት ጊዜ ከ መቶ በላይ ኢንዱስትሪዎች ስራ ጀምረው ዜጎችን ተጠቃሚ እያደረጉ ነው ብሎ ነበረ ይሁን እንጂ የትግራይ ክልል ኢንዱስትሪ ቢሮ በክልሉ ከጦርነቱ በኋላ ስራ የጀምሩ ኢንዱስትሪዎችን በተመለከተ ከኢንዱስትሪ ሚኒስቴር ለጠቅላይ ሚኒስትሩ የቀረበላቸው ሪፖርት በተጨባጭ መሬት ላይ ካለው እውነት ሀገራ እየተራራቀ ነው ሲል ሪፖርቱን ውድቅ አድርጎታል የቢሮ ምክትል ኃላፊ አቶ ማሪ ገብረ እግዚአብሔር በአሁኑ ወቅት በክልሉ ስራ የጀምሩት ለትልቅ ኢንዱስትሪዎች ጥሬቃ የሚያቀርቡ ሁለት በመቶ አነስተኛ አምስት መካከለኛ እንደዚሁም አስራ ሁለት ትላልቅ ኢንዱስትሪዎች ናቸው ብለዋል ነገር ግን ሁለት በመቶ አስራ ሰባት ኢንዱስትሪዎች ሁለገብ ድጋፍ ተደርጎላቸው ስራ ጀምረዋል ተብሎ የተገለጸው ከሆነቷ ጋራ የተራራቀ ነው ሲሉ ተናግረዋል ከፍተኛ የብድርና የወለድ መጠንን ጨምረው የጥሬቃ አቅርቦት ችግር አሁንም ግዙፍ ኢንዱስትሪዎች ስራ እንዳይጀምሮ ትልቅ እንቅፋት ሆነ በቀጠለበት አግባብ ሁለገብ ድጋፍ ተደርጓል አያስደፍርም ሲሉም ተችተዋል በክልሉ በ ከነበረው ግጭት የተነሳ የኢንዱስትሪ ዘርፉ ከነበረበት ከፍተኛ ጉዳት በዘላቂነት እንዲያገግም መሬት ና ተጨባጭ ድጋፎች እንዲደረጉም ነው የትግራይ ክልል ኢንዱስትሪ ቢሮ ምክትል ኃላፊው አቶ መሀሪ ጥሪ ያቀረቡት የለቱ የመረጃ ጥንቅራችን እንደቀጠል ይገኛል ወደ ሸገር ቤተሰቦች ወደ ሁለተኛ ጉዳችን እናምራችሁ በቅርቡ የኢትዮጵያ መንግስት ተፈራርሞታል የተባለው ና ወይም ወይንም የተመሳሳይ ጾታ ጋብቻን የደገፋ ያበረታታል የተባለው ስምምነትን በተመለከተ ከሃይማኖት ተቋማት ጉባኤ እንደዚሁም ከኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያን ቋሚ ሲኖዶስ ትችት ውግዘት እየቀረበበት ይገኛል በትላንትና ምሽት የኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያን ቋሚ ሲኖዶስ የተመሳሳይ ጾታ ጋብቻ ና ግብረ አይነትን አስመልክቶ እየተደረጉ ነው ስላላቸው ሁለገብ ተጽዕኖችን ና መመሪያ የማስለውጥ ማግባባቶችን በተመለከተ ነው መግለጫ ያወጣው ቴዎድሮሱ በዚህ መግለጫ ግብረ ሰዶማይነት በቅዱሳት መጽሀፍት እንደተገለጸው ለአንድ ሀገርና ህዝብ ከነ ጎረቤቶቿ መጥፋት ምክንያት የሆነ ትግባር ነው የሰዶምና የገሞራ በመክሰፍት እሳት መቃጠል ከእነርሱ መቀጣት አልፎ ላለውና ለመጮ ትውርድ አስተማሪ የሆነ መልክትም እንዲሆን ነው ብሎታል መግለጫው አክሎም ቅድስት ቤተ ክርስቲያኗ ግብረ ሰዶማይነትን የምትቃወሙ ተፈጥሮ ምስል ስላልሆነ ብቻ ሳይሆን በብሉ ኪዳንም ሆነ በአዲስ ኪዳኖች ትምህርት በእግዚአብሔር ዘንድ የረከሰ ተቀባይነት የሌለው ኃጢአት በመሆኑ ምክንያት ነው ብለዋል ቅድስት ቤተ ክርስቲያን ጾታዊ ግንኙነት ወይንም የተቀደሰ ጋብቻ በተቃናኒ ጾታዎች ብቻ የሚፈጸም እንዲሆን ታስተምራለች በማለት ግብረ ሰዶማዊነት የሰው ልጅ ተፈጥሯዊ ማንነት የሚንድ መሰረተ እምነትንና ቀኖናን የሚሽር ማህበራዊ እሴት የሚያጠፋ ከስነ ምግባር መገለጫዎች ባሉታዊ ገጽ የቆመ ህሊናን የሚያወቅ ለትውልድ ጥፋት ለሀገር መውደም ምክንያት የሆነ አጸያፊ ተግባር ነው ብሎታል የኢትዮጵያ ኦርቶዶክስ ተዋደ ቤተክርስቲያን ቅዱስ ሲኖዶስ መግለጫ ሲቀጥል ቤተክርስቲያኗ ይህንን ተግባር የሚፈጽሙ ሰዎች ወደ ንሳና ደህንነት እንዲመጡ ከስጋና ከመንፈስ ስብራት እንዲፈወሱ ዘወትር ጥሪ ታደርጋለች እንጂ ማንም ሰው የኃጢአቱ ወይንም የርኩሰቱ ተባባሪ እንዲሆን አትፈቅድም ብሏል በሀገራችን ኢትዮጵያ የተመሳሳይ ጾታ ጋብቻ በጌ እየተከለከለ ያለው ቅዱስ ሲኖዶስ ከቅርብ ጊዜ ወዲህ ግን ይህን ተግባር በግልጽ በህገ መንግስታቸውና በልዩ ልዩ ማህበራዊ ድንጋጌዎቻቸው እንደ ጥሩ ነገር እንደ ፍትዊነትና አካታችነት በመቁጠር በይፋ የደነገጉ የምዕራቡ አለም ሀገራት መኖራቸው ግልጽ ነው ስላስታውሰዋል እነዚሁ ሀገራት ያላቸውን የፖለቲካና የኢኮኖሚ አቅም መከታ በማድረግ በእምነታቸው በባህላቸው በማህበራዊ መገለጫቸው ይህን አጸያፊ ድረግ የተፈጽመው በማይቀበሉ የአፍሪካና የምስራቁ አለም ሀገራት ላይ ቢቻል በማግባባት ካልሆነም የፖለቲካና የኢኮኖሚ ጫና በማሳደር እንዲቀበሉ የጥፋት ልማዳቸውን እንዲጋሩ ለማድረግ እየተከናወኑ ያሉትን ድብቅና ግልጽ እንቅስቃሴዎችን እንቃወማለን ብለዋል ይህ ግብረ በዘመናችን ተቀባይነት እንዲኖረው የሚደረጉ ሁለገ በማግባባቶች ተጽኖችና ተያያዥነት ያላቸው ስምምነቶች በሀገራችን መንግስት ተቀባይነት አግኝቶ እንዳይፈጸሙ በጥብቅ እናሳስባለን ባይነው ቅዱስ ሲኖዶስ ከመገናኛ ብዙሀንና ከሌሎችም የመረጃ ምንጮች ለማወቅ እንደተቻለው ግብረ ሰዶም አይነትና ተያዥነት ያላቸው ተግባራትን የንግድ የፖለቲካ የኢኮኖሚ የፍትና የህሰብ አይነት ግንኙነቶች አካል በማድረግ በቃላትና በረፍተ ነገሮች ውስጥ አስርጎ በማስገባት አሳሪ ስምምነቶች እንዲፈጸሙ ለማድረግ የሚገኘው ሂደት በአፋጣኝ እንዲፈተስ ሲል በመጠየቅ የሀገራችን ኢትዮጵያ መንግስት ብሎም የአፍሪካ መንግስታት የአጉራችንን ሃይማኖታዊ ማህበራዊ ና ስነልቦናዊ እሴቶች አስጠብቀው እንዲቀጥሉም ጥብቅ ጥሪ እናቀርባለን ብለዋል እንዲሁም የሀገሪቷ መንግስት ብሎም የአፍሪካ መንግስታት የሀገሪቷን ሃይማኖታዊ ማህበራዊ ና ስነልቦናዊ እሴቶች አስጠብቀው እንዲቀጥሉም ጥሪውን አቅርበዋል በስምነቱ ሰነድ ጤና ማመስለው የሰረጹ አረፍተ ነገሮች ውስጥ በፆታና የስርዓተ ፆታ ትምህርት ጋር በማያያዝ ፆታን በቀዶ ጥገና የመቀየር ውርጃ ልቅ የሆነ ተመሳሳይ ና ተቃራኒ ፆታ ግንኙነት መፍቀድ ግለሰቦችን ማህበረሰብን መረን በማድረግ ውስብስብ ለሆነ ሃይማኖታዊ ማህበራዊ ባህላዊ ችግሮች የሚጋልጡ ናቸው ናቸውም ብለዋል ይህን አስመልክቶ የሚደረጉት ስምነቶች የሀገሪቷን ሃይማኖታዊ ማህበራዊ ና ስነልቡና እሴት የሚጥሱ መሆኑ ታውቁ ሁሉም ዜጎች እንዲቃወሙት የፌዴራል መንግስትም ልዩ ትኩረት ሰጥቶ እንዲከታተለውም ማሳስበዋል ስለሆነም ግብረ ና ተያዥ የጾታ ስርዓትን የሚበርዙ ተግባራት በሙሉ ሀገሪቷ በሃይማኖት በህግ በማህበራዊ ሴቶቿ ና በስነ ምግባር መመሪያዎቿ የማትቀበላቸው ጉዳዮች ና ልምምዶች ስለሆኑ በማናቸውም ይፋ የግንኙነቶች እንደማይቀበላቸውም ቋሚ ሲነደ አክለዋል ከቀናት በፊት ኢትዮጵያ የሃይማኖት ተቋማት ጉባኤ በአውሮፓ ህብረት ና በአፍሪካ ካረቢያን ና ፓሲፊክ ሀገራት መካከል የንግድና የኢኮኖሚ ትብብር ተብሎ የ የተፈረመውን ስምምነት ግብረ ሰዶማይነትን ያስፋፋል ሲል ማጓዝ ይታወሳል እንደዚሁም ስለ ኢትዮጵያ ዝማን ለም ትውልድን ከግብረ አይነት እንታደግ የሚባለው ማህበር በማር የተለወሰ እሬት የሆነ በትውልድ ላይ ሞት የሚያውጭ ስምምነት ነው ሲል አውግዞት እንደነበረም የአዲስ መረዳ ዘገባ ያሳያል የተወደዳችው የሸገር ታይምስ ቤተሰቦች ለተማክሰኘው የካቲት አምስት ቀን 2016 ዓ የሸገር ታይምስ የመረጃ ጠነቅሮቻችን ያደመጣችኋቸውን ይመስላለሁ ስለሰማቸውን አመሰግንን የዕለቱ የመረጃ ቅኝታችንና ዕለታዊ ዜናችን በሰዓታችሁ ይመለሳሉ እንደተለመደው አብረነታችሁ አይለይን ብለናል ሰብስክራይብ በማድረግና ደወሉን በመጫን ይከተሉን